የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባለፈው ቅዳሜ ባወጣው መግለጫ በትግራይ ክልል የተጀመረው ግጭት ከክልሉ ውጭ መስፋፋቱ የፈጠረውን ተጽዕኖ እንደሚገነዘብ ገልጾ በትግራይ ክልል ያለው የሰብአዊ ሁኔታ ግን አሁንም አሳሳቢ እንደሆነ ቀጥሏል ሲል አስታውቋል። ኮሚሽኑ በአንዳንድ የክልሉ ቦታዎች የተወሰነ የኤሌክትሪክ ኃይል አገልግሎት ስለመመለሱና አንዳንድ የባንክ ቅርንጫፎችም የኔትወርክ ግንኙነት ባይኖርም በአካባቢው አስተዳዳሪዎች ትዕዛዝ መሰረት መጠነኛ አገልግሎት እየሰጡ መሆኑን ገልጿል። ህወሓትና አንዳንድ ዓለም አቀፍ ተቋማት በትግራይ ክልል ኤሌክትሪክ እና ባንክን የመሳሰሉ ማህበራዊ አገልግሎቶችን የፌዴራሉ መንግስት ሆን ብሎ እንዳቋረጠ ይገልጻሉ። አገልግሎቶቹ የተቋረጡት መሰረተ ልማቶች በህወሓት በመውደማቸው መሆኑን የሚገልጸው የፌዴራል መንግስት በበኩሉ አገልግሎቶቹን ለማስጀመር ከዚህ ቀደም ለጥገና የተላኩ በርካታ ባለሙያዎች በመገደላቸው አሁን ኃላፊነት ወስዶ ባለሙያዎችን ወደ ክልሉ እንደማይልክ ማስታወቁ ይታወሳል። ኢሰመኮ በቅዳሜው መግለጫው በክልሉ ከፍተኛ የምግብና የጥሬ ገንዘብ እጥረት መከሰቱን እንዲሁም የምግብና ሌሎች መሰረታዊ አቅርቦቶች ዋጋ በከፍተኛ ሁኔታ መጨመሩን ጠቅሶ የነዳጅ አቅርቦትና የትራንስፖርት አገልግሎት ውስን መሆኑንና በዚህም ምክንያት ሰዎች ከቦታ ቦታ ለመንቀሳቀስ መቸገራቸውንም ነው ያመለከተው። ኮሚሽኑ ባስተላለፈው መልእክትም ጉዳዩ የሚመለከታቸው ያላቸው ወገኖች ሁሉ ለሲቪል ነዋሪዎች የሚቀርበው ሰብአዊ እርዳታ እንዳይደናቀፍና እንዲሻሻል ተገቢውን ሁሉ እንዲያደርጉ ሲል ጠይቋል። ለችግሩ መከሰት ህወሓትን ተጠያቂ የሚያደርገው ፌዴራል መንግስት ለዚህም ህወሓት የተናጠል የተኩስ አቁም ስምምነቱን አለመቀበሉን በምክንያትነት ያነሳል። የኢትዮጵያ ውጭ ጉዳይ ሚኒስቴር ከሳምንት በፊት ባወጣው መግለጫ ህወሓት በአፋርና በአማራ ክልሎች ወረራ በመፈጸም ወደ ትግራይ ክልል የእርዳታ አቅርቦቶች የሚደርሱባቸው መስመሮች እንዲዘጉ ማድረጉን አስታውቋል። ከዚህም በተጨማሪ በአፋርና አማራ ክልሎች የህወሓት ኃይሎች ወሯቸዋል ካላቸው ስፍራዎች ከግማሽ ሚሊዮን በላይ ሰዎች መፈናቀላቸውንና 4.5 ሚሊዮን ሰዎች ደግሞ ለችግር መጋለጣቸውንም ሚኒስቴሩ ገልጿል። ህወሓት በበኩሉ በሁለቱ ክልሎች ወረራ የፈጸመበት አንዱ ምክንያት በከበባ ውስጥ ይገኛል ላለው ለትግራይ ክልል የእርዳታ አቅርቦት መስመር ለማስከፈት እንደሆነ መግለጹ የሚታወስ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ዛሬ መግለጫ በሰጡበት ወቅት በዚህ ጉዳይ ላይ ከቪኦኤ ጋዜጠኛ ማርጋሪት በሽር ለተነሳላቸው ጥያቄ በሰጡት ምላሽ ዘላቂ የተኩስ አቁም ስምምነት ላይ ለመድረስ ሁሉም አካላት እንዲደራደሩ፣ የሰብአዊ ድጋፍ ለሚያስፈልጋቸው አካባቢዎች ያልተገደበ ተደራሽነት እንዲኖርና ግጭቱን ከመሰረቱ ለመፍታት ሁሉን አካታች ድርድር እንዲጀመር ጥሪ ማቅረባቸውንም አስታውሰዋል። ይሁንና የህወሓት መሪ ካሉት አካል ደብዳቤ ቢደርሳቸውም ከሁለቱም ወገኖች ጥሪያቸው አዎንታዊ ምላሽ እንዳላገኘ የተናገሩት ጉተሬዝ የተባበሩት መንግስታት ችግሩን ለመፍታት ከአፍሪካ ህብረት፣ ከዩናይትድ ስቴትስ፣ ከተባበሩት አረብ ኤምሬቶችና ሌሎችም አካላት ጋር በትብብር እንደሚሰራ አመልክተዋል። ከተኩስ አቁም ድርድር ጋር በተያያዘ ህወሓት ለድርድር ቅድመ ሁኔታዎችን ያስቀመጠ ሲሆን ህወሓትን በሽብርተኝነት የፈረጀው የፌዴራሉ መንግስት በበኩሉ የክልሉን ችግር ለመፍታት ከፖለቲካ ፓርቲዎችና ከሌሎች ባለድርሻ አካላት ጋር ውይይት በማድረግ ላይ መሆኑን ይፋ ቢያደርግም ከህወሓት ጋር የመደራደር ፍላጎት እንዳለው ግን ገልጾ አያውቅም። ችግሩ በወታደራዊ አማራጭ እንደማይፈታ ሁለቱም ወገኖች እስካሁን የተረዱ አይመስለኝም ያሉት የተመድ ዋና ጸሐፊ ጉተሬስ ታዲያ በሁለቱም ወገኖች ከፍተኛ የሰብአዊ መብት ጥሰት እየተፈጸመ እንደሚገኝ አብራርተዋል። ዋና ጸሐፊው አክለውም የኢትዮጵያ መረጋጋትና አንድነት ለአካባቢያዊ መረጋጋትና አንድነት በጣም አስፈላጊ ምሰሶ መሆኑን መገንዘብ አለብን ያሉ ሲሆን ይህ ግጭት ከኢትዮጵያ ድንበሮች አልፎ የሚሄድ ተጽዕኖ ሊኖረው የሚችል መሆኑ በጣም ያሳስበናል ብለዋል። የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ ዙሪያ ተጨማሪ ማብራሪያ ለማግኘት የኮሚሽኑን ባለስልጣናት ለማግኘት ያደረግነው ሙከራ ለጊዜው አልተሳካም። በኮሚሽኑ መግለጫም ይሁን በተባበሩት መንግስታት ዋና ጸሐፊ ሐሳብ ዙሪያ ከህወሓትም ይሁን ከፌዴራል መንግስት እስካሁን የተሰጠ ቀጥተኛ ምላሽም የለም። መንግስት በአሸባሪነት የፈረጀውና ራሱን የትግራይ መከላከያ ኃይል ብሎ የሚጠራው አካል በደቡብ ወሎ ዞን ወረባቦ አካባቢዎች ከነሐሴ 24 ማምሻ እስከ ነሐሴ መጨረሻ ባሉት ጊዜያት ውስጥ ወታደራዊ ጥቃት መሰንዘሩን የአካባቢው ነዋሪዎች በስፍራው ለተገኙ መገናኛ ብዙሃን ባለሙያዎች ተናግረዋል። በዚህም አስከፊ ሰብአዊ ጉዳት መድረሱን ነው የገለጹት። አንዱ 018 ቀበሌ ነው። በቀበሌው የገላና ጎጥ ነዋሪዋ ጦይባ መሐመድ ሰርጎ በመግባት አካባቢውን ተቆጣጥሮት የነበረው የህወሓት ኃይል የ22 ዓመት የትዳር አጋራቸውን
እንደገደለባቸው አመልክተዋል። ገበሬ ነው አረም ነው ሄደው ልጆቹን ይዞ ጎሮቹን ይዞ ከብት አሰረበት አሯሩጠው ደፍተው ነው ከገደሉት። ሄደው ያው ጨርቁን እንጂ ሌላ ያለ ጨርቅን አያገኙት ሌላ ያለ ወንድሞቹ በዛ ቢሄዱ በዚህ ቢሄዱ አድሏቸው። ሶስት ወንድ ልጅ አንድ ሴት ልጅ አለው። አንዱ እስር ቤት ነው ጅዳ፣ አንዱ ከብት ነርቷል። ሁለት ይሄውላቸው እንዲሁ ቀረው። መራሩ ገበሬ ተግብርናው በቀል ሌላ አያውቅም፣ ሌላ ነገር አያውቅም። ለነገር የሚያውቀው ነገር የለም። የእድሜ ባለጸጋ እናቴ ተገድላ ለአውሬ ተዳርጋለች የሚሉት ደግሞ የዚሁ ቀበሌ ነዋሪ አይሻ ሰይድ ናቸው። እዚህ ጎራው ላይ ነበር የሚታዩ ጎራ ላይ በጣም ተኩስ አበዙብን። እኛ ሸምጠን አለፍ። እናቴ ግን ትልቅ ትልቅ ሰው ነበረች እና እኛ ህጻን ልጅ ይዘናል ወደ ጎርባ ገባን። እሷ ተኋላ ቀረችብን። ከዛን ሰዓት በጣም አፍነውን ነበር እና እኛ እየተጨናነቅን እናታችንም ተገንጥላ ቀረች። ወዲያ ወደ ጎረምቴ ወደ ቢስቲማ ተቃናን። እኛ እዚህ እንደወደቀች ነገሩ ስንመጣ ተተረጋጋ ሙታ ጅበቷት ጫካባር ልብሷንና አንዳንድ አጥንት ልብሷ ጋር ነው ያገኘን። የቀበሌው አስተዳዳሪ ሰይድ መሐመድ በአካባቢው ከ14 ሰዎች በላይ መገደላቸውን ጠቁመው የቆሰሉና ታፍነው የተወሰዱ መኖራቸውን አክለው አብራርተዋል። የህወሀት ሰራዊት ወደኛ ቀበሌ ገባው ሳምንት እሁድና ሰኞን እኛ ቀበሌ ላይ ገብቶ ተወሰነ 3-4 ቆይቷል። በዛን ጊዜ እንግዲህ ያው ከፍተኛ የሆነ ጉዳት አድርሷል። 14 ሰዎች ንጹሐን ዜጎች ህይወት አልፏል። አንድ አካል ጉዳት የደረሰበት ቁስለኛ አለ። አንድ ተማርኮ የሄደ ጸጥታ አካል የሚኒሻ አካል አለ። ከሟቾቹ አብዛኞቹ በቅርብ የሚያውቋቸው የተወሰኑት ደግሞ የስጋ ዝምድና ያላቸው እንደሆኑ ነው አስተዳዳሪው የገለጹት። ቀበሌ ሰዎች ስለሆነ ብዙዎቹን አውቃቸው ያለሁኝ። የኔ የወንድሜ ልጅ መሐመድ ፈንታው የሞት አለ። ጀማል የሱፍ እንድሪስ፣ አዲም እንድሪስ፣ ኢማም ሸሪፍ ሁሴን፣ ሽሁ ሀሰን፣ ሽኩር ባሻ፣ እብራሂም ሰይድ የሚባሉ እነዚህ እንግዲህ በዋናነት ከማውቃቸው ውስጥ እነዚህን ነው። በጎላ ደረጃ ማውቃቸው ተመኑ ዑመር የሞተች አለ። የወረዳው ዋና አስተዳዳሪ ካሊድ መሐመድ አሸባሪ ሲሉ በጠሩት አካል የወረዳው 6 ቀበሌዎች ወረራ ተፈጽሞባቸው እንደነበር ለአሜሪካ ድምጽ ሬዲዮ አስታውቀዋል። እኛ ጋር በ018 ነው የመጀመሪያ የገባው። 018 ቁል ነው የሚባለው ቀበሌ ነው የገባው። ከዛ ወደዛ ግዛት እያስፋፋ 019 020 አካባቢ ላይ ገብቶ ከ09 እና 08 አድርጎ 07 ደርሶ ተመለሰው ማለት ነው። ወረራውን የፈጸመው አካል በወሰደው ወታደራዊ እርምጃ እስከ 30 የሚደርሱ ንጹሐን ሳይገደሉ አልቀሩም ይላሉ አስተዳዳሪው። በእነዚህ ቀበሌዎች ላይ ያው በተለይ 018 ላይ በሰው ህይወት ላይ ከፍተኛ ጉዳት አድርሷል። ከአንድ ቀበሌ ራሱ ከንጹሐን የሆኑ ዜጎች ከ14 እስከ 18 የሚሆነው አካባቢ አንድ ቀበሌ ላይ 018 ላይ እየገደለበት ሁኔታ ነው ያለው። ሌሎቹም ቀበሌ ላይ እንደዚህ 3-4 ነው። በጥቅሉ ከ25 እስከ 30 አካባቢ የሚሆኑ ሰዎች ህይወታቸውን ያጡበት ሁኔታ ነው ያለው። ያለ አግባብ ንጹሐን ዜጎች የሆኑ ከምንም ጋር የማያገናኛቸው ማለት ነው። የሟቾች አስከሬን እንዳይቀበር እስከ መከልከል ተደርሷል የሚሉት አስተዳዳሪው ድርጊቱን ሰብአዊነት የጎደለው ሲሉ ኮንነውታል። ለመቅበር አልተቻለም። እንደውም አንዱ የወንድሙን አስክሬን እንኳን እንዳይጠብቅ ነው የተደረገው። በአግባቡ አንስቶ እንዳይሰትርና እንዳይቀብር የተደረገበት ሁኔታ ነው ያለው። አንድትም እንደዚሁ ሴት ናት፣ ጅብ የበላበት ሁኔታና ለመገለጫ በቃ አካሏና ጨርቋ የተገኘበት የተወሰነ አካሏ ብቻ የተገኘበት ሁኔታና የሰብአዊ የሆነ ድርጊት ነው እንግዲህ የተፈጸመው። ያንን ሁሉ ዘግናኝ የሆነ ነገር ነው እኛም ሄደን በቦታው ላይ ያየነው የተመለከትነው። ከምንም ጋር የማያገናኛቸው አካላቶች ከብልጽግና ፓርቲ ጋር እንኳ ግንኙነት አላቸው ብለን የማትላቸው አባል እንኳ ያልሆኑ አካላቶች። አካባቢዎቹ አሁን አንጻራዊ ሰላም ቢሰፍንባቸውም ወራሪ ያሉት አካል በአጎራባች ወረዳዎችና ዞኖች እንደሚገኝ ገልጸዋል። አሁን በአካባቢው እንግዲህ አንጻራዊ ሰላም አለ፣ ከኛ ቀጠና ላይ ያው ወጥቷል። ያው ግን በአጎረቤት ወረዳዎቻችንና ቀበሌዎቻችን ላይ ጥላት ያለበት ሁኔታ ነው ያለው። የኛም ያው አካባቢው አርሶ አደሩም ማህበረሰቡም በዚህ ልክ ራሱን አዘጋጅቶ እንዲጠብቅ አካባቢ እንዲከላከል እያደረግን ያለንበት ሁኔታ ነው ያለው። የሀገር መከላከያ ሰራዊት የአማራ ልዩ ኃይልም በአቅራቢያችን ሰሜን ወሎ አካባቢ ድንበርተኛ ነን እኛ በዛ አካባቢ ላይ ያለበት ሁኔታ ነው ያለው። በዚህ ልክ ነው ያለው። እንግዲህ እኛ ወረዳ ላይ አሁን ጥላት አለ ብለን አንልም። ከኛ ወረዳ ለጊዜው ወጥቶ ሄዷል። 2 ሳምንት ባልሞላ ጊዜ ውስጥ ህወሀት ከጅምላ ግድያ ጋር ስሙ ተያይዞ ሲነሳ የአሁኑ ለሁለተኛ ጊዜ ነው። ነሐሴ 26 እና 27 በሰሜን ጎንደሯ ዳባት ወረዳ ጭና ቀበሌ ህወሀት 200 ንጹሐን ሰዎችን በግፍ ገድሏል ሲሉ የፌዴራሉና የአማራ ብሔራዊ ክልላዊ መንግስት እንዲሁም የተጎጂ ቤተሰቦች መግለጻቸው ይታወሳል። የህወሀት ቃል አቀባይ ጌታቸው ረዳ ግን ክሱን በማስተባበል በምዕራብ ትግራይ ህዝብን በጅምላ በመፍጀትና ሴቶችን በመድፈር ክልሉን መልሰው
ከሰዋል። ተዋጊዎቻቸው ንጹሃንን ገድለዋል የሚለውን ክስ በቲዩታቸው ያስተባበሉት ቃል አቀባዩ ተፈጸሙ የተባሉት ወንጀሎች በነጻ አካል እንዲመረመሩ እንጠይቃለን ነበር ያሉት። ከቀናት በፊት ለጋዜጠኞች መግለጫ የሰጡት የጠቅላይ ሚኒስትር ጽፈት ቤት ቃል አቀባይ ቢለኔ ሲዩም ደግሞ ህወሓት በደረሰበት ወታደራዊ ሽንፈት ምክንያት ንጹሃን ዜጎችን እየተበቀለ ነው ሲሉ ተናግረው ነበር። የሰብአዊ መብቶች ምክር ቤት ጉባኤ እጅግ በጣም ብዙ ስራ ይጠብቀዋል። የተለያዩ ጭብጦች አሏቸው። ከ90 በላይ ሪፖርቶች ለምክር ቤቱ የሚቀርቡ ሲሆን የስቃይ ቅጣት፣ በግዳጅ እንዲሰወሩ ማድረግ፣ የማደግ መብት፣ ባርነት፣ የአፍሪካ ዝርያ ያላቸው ሰዎች መብትና ዘረኝነት ከሚነሱት ሐሳቦች ጥቂቶቹ ናቸው። ባለፉት አመታት እንደሚደረገው ምክር ቤቱ በመንግስታት የህዝቦች አያያዝ ላይ የሚያደርገው ትኩረት የብዙዎችን ቀልብ ይይዛል ተብሎ እየተጠበቀ ነው። በተለይ በሚያንማር፣ በቤላሩስ፣ ሶሪያ፣ ኤርትራ፣ ብሩንዲ፣ ኒካራጓና ቬንዙዌላ በሰውዘር ላይ ተፈጸሙ ተብለው የቀረቡ ወንጀሎች በዝርዝር ይመረመራሉ። የአፍጋኒስታንን ሁኔታ በተመለከተ ምክር ቤቱ ነሐሴ 18 ባካሄደው ልዩ ስብሰባ ወቅታዊ ሁኔታዎችን የተከታተለ ሲሆን ተጨማሪ ማብራሪያዎችን የተባበሩት መንግስታት የሰብአዊ መብት ኃላፊ ሚሼል ባቼሌት በቃል ሪፖርት ያቀርባሉ። የአውሮፓ ህብረት፣ ሜክሲኮ፣ እንግሊዝና ሌሎች የመብት አቀንቃኞች ግን ምክር ቤቱ በልዩ ስብሰባው አሳልፎት በነበረው ውሳኔ የታሊባንን ጥሰቶች የሚቆጣጠር ጠንካራና ገለልተኛ አሰራር ማምጣት አልቻለም በሚል ተችተውታል። የምክር ቤቱ ፕሬዝዳንትና የፊጂ አምባሳደር የሆኑት ናዛት ሻሚም ካህን ግን በአፍጋኒስታን ዙሪያ የተካሄደው ውይይት በልዩ ስብሰባው አልተጠናቀቀም ይላሉ። And really, it's a matter for states to decide whether they want to take the outcome of the special session further and achieve በልዩ ስብሰባ ላይ የተገኘውን ፍሬ ነገር ይዘው ሌላ ውጤት ለማምጣት የመወሰናቸው ጉዳይ ነው። ሆኖም ነሐሴ 24 ላይ የጸጥታው ምክር ቤት ሰዎች ደህንነታቸው ተጠብቆ መውጣት በሚችሉበት መንገድ ላይ ውሳኔ አሳልፎ እንደነበር ማስታወስ ወዳለው የሰብአዊ መብት ጉዳዮች ላይ በተለይም ከሴቶችና ህጻናት ጋር የተያያዙ አሳሳቢ ጉዳዮችንም ተመልክቷል። የሰብአዊ መብቶች ድርጅት የሆነው Human Rights Watch ዳይሬክተር ኬኔት ሮዝ ምክር ቤቱ በተለይ እንደ ቻይናና ራሽያ ያሉ ሀያል ሀገራትን ለመገዳደር ያሳየው ቸልተኝነት እንዳስጨነቃቸው ይናገራሉ። ክሬምሊን በዚህ ወር ባካሄደው የፓርላማ ምርጫ ተቃዋሚ ፓርቲዎችን በማሳደድ ላደረሰው የመብት ጥሰት ተጠያቂ ላይሆን ይችላል የሚል ፍራቻ እንዳላቸውም ይገልጻሉ። Ideally we'd like to have a resolution. At minimum there should be a joint statement, but again this is a situation that just because the government is relevant በሐሳብ ደረጃ ውሳኔ እንዲኖር እንፈልጋለን። በትንሹ ቢያንስ የጋራ መግለጫ መኖር አለበት። ነገር ግን አንድ መንግስት ከሌላው አንጻር ሲታይ ሀያል ስለሆነ ብቻ በጥልቅ ሳይፈተሽ መቅረት የለበትም። ይሄ የምክር ቤቱንም ተአማኒነት የሚፈትን ነው። ሩዝ ጨምረው ቻይና ሺንጃንግ ከተማ በሚገኝ እስር ቤት ውስጥ ላሉ ከአንድ ሚሊየን በላይ የሚሆኑ የዊገር ዝርያዎች ለምታሳየው ጭካኔ የተሞላበት አያያዝም እንዲሁ ተመሳሳይ እይታ እንዳለ ይናገራሉ። China's always escaped formal scrutiny by the council. There's never been a resolution on China. ቻይና ሁሌም በምክር ቤቱ በጥልቅ ሳትፈተሽ ታልፋለች። በቻይና ላይ ምንም አይነት ውሳኔ ተላልፎ አያውቅም። አሁን ግን በተለይ በሺንጃንግ በሰዎች ላይ ከሚፈጸሙት ወንጀሎች አሰቃቂነት አንጻር ያ ሁኔታ ማብቃት አለበት። ቻይና ዊገሮች ትምህርት መማሪያ ካምፖች ውስጥ እንዳሉና የሚወስዱት የሙያ ስልጠና ሽብርተኝነትን ለመዋጋትና ረሃብን ለማጥፋት አስፈላጊ መሆኑን በተደጋጋሚ ትገልጻለች። ሩዝ ግን ባቼሌት በእስር ላይ የሚገኙ ዊገሮች ያሉበትን ኢሰባዊ የሆነ አያያዝ በሪፖርታቸው እንዲያካትቱና የቻይና መንግስት ተጠያቂ እንዲሆን ጥሪያቸውን ያቀርባሉ። በሊዛ ሽሌይን ለቀረበው ሪፖርት ስመኝ